አፍሪካውያን የራሳቸውን እድል በራሳቸው የመወሰን አፍሪካዊ ወንድማማችነትን የማጠናከር ሳቢን ይዞም ግንቦት 17955 ዓመተ ምህረት የተቋቋመው የቀድሞ የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት ከተመሰረተ 59 ዓመታትን አስቆጥሯል። የህብረቱ መስራታም የአፍሪካ ቀን የሚል ስያሜን አግኝቶም በየአመቱ ታስቦ ይውላል። የፓን አፍሪካኒዝም ወጣቶች ፎረምም ለመጀመሪያ ጊዜ ይህንኑ መሰረት በማድረግ በአዲስ አበባ ተካሂዷል። ታዲያ የአፍሪካውያንን ሳቢን አንድ በማምጣት ለአፍሪካዊ ችግር አፍሪካዊ መፍትሄን መለገስ ያሻል በሚልም አፍሪካን አንድ ያደርጋል በተባለለት የፓን አፍሪካኒዝም የወጣቶች ፎረም ላይ ተሳታፊ የነበሩ ወጣቶችም በመዲናዋ አዲስ አበባ የተከወኑ የልማት ስራዎችን ጎብኝተዋል። መሰል ዝግጅቶች አፍሪካውያን ወጣቶች ያላቸውን ዕውቀትና ጉልበት በመጠቀም የበለጸገች አፍሪካን ለመፍጠር እንዲሰሩ እድል ይፈጥራል ያሉት ጎብኚዎቹም ወጣቶችን ማዕከል ያደረጉ ዝግጅቶች መካሄዳቸውም ለልምድ ልውውጥ ከፍ ያለ አስተዋጽኦን ያበረክታል ክታሉ ሲሉ ይናገራሉ። I'm really impressed. I think all African countries should adopt this. በጣም ተገርም ያለው የአፍሪካ ሀገራት እንደዚህ አይነት ዝግጅትን ባህል ያድርጉት ይገባል። ምክንያቱም የባህል ውጥን ማዳበር አቅም አለውና ለምሳሌ የኔ ወዳጅነት ፓርክ ተመልከቺ። በውስጡ ከ400 በላይ የዛፍ ዝርያዎች ይገኙበታል። ይህ በጣም አስገራሚ ነው። እንደዚህ ያሉ አስደማሚ የልማት ስራዎችን የማየት እድሉን የምናገኘው አውሮፓ ሀገራት ላይ ብቻ ነበር። ይህም ለኢትዮጵያ ብቻ ሳይሆን ለአፍሪካም ትልቅ ኩራት ነው። Events like this to bring about youth እንደ አይነት ዝግጅት መዘጋጀቱ ወጣቱ ያለውን እምቅ ዕውቀትና ጉልበት ፈሰስ እንዲያደርግ እድሉን ያመቻቻል። በዚህም ወጣቱ ሰላም አምባሳደር በማድረግ የአንድነት ቋንቋ የሚያግባባቸው አፍሪካን መፍጠር ያስችላል። This event is nice because it bring many people from different countries. ዝግጅቱ ትልቅ ጠቀሜታ አለው። በተለይ የተለያዩ አፍሪካ ሀገራት ወጣቶችን በጋራ በማምጣት እርስ በርሳቸው እንዲማማሩና ልምድ እንዲለዋወጡ በር ይከፍታል። እንደዚህ መጥቶ ሲጎበኙ ደግሞ ትልቅ ነገር ነው ይዞም ይሄዱት ወደ ሀገራቸው። ስለዚህ አንዳንድ ሮንግ ኢንፎርሜሽኖችም ሊኖር ይችላሉ በሀገራችን ላይ ያለው ስሙ አንዳንዱ። ስለዚህ ወጣቱን እንደዚህ ኢንጌጅ ማድረጉ ወደ ሀገራችን በማምጣት እንዲያውቁ የማድረግ ሁኔታው በጣም ትልቅ አስተዋጽኦ አለው ብዬ አፍሪካውያን በራሳቸው አቅም የራሳቸውን ሀገር ለመገንባት ያስችላቸዋል በሚል ሳቤ ለተመሰረተው የአፍሪካ ህብረት ኢትዮጵያ ያንበሳውን ሚና መጫወቷን የሚገልጹት ጎብኚዎቹም አፍሪካውያን ለነጻነታቸው እንዲሞግቱም በርን የከፈተች ሀገር ናት ይላሉ። This is the capital city of Africa and this is where the spirit of pan-africanism started. አዲስ አበባ የአፍሪካ መዲና ናት። ይህ ብቻ አይደለም፣ የፓን-አፍሪካኒዝም ሳቢን ሳይቀር የወለደች ናት። በተለይ አብዛኛው የአፍሪካ ሀገራት በምዕራባውያን ቅኝ ግዛት ስር በነበሩበት ወቅት ኢትዮጵያ ግን ለቅኝ ግዛት ቀንበር አልገዛም በማለት የጣሊያን ወራሪ ኃይልን ድል ነስታለች። ይህ ታዲያ በወቅቱ የቅኝ ግዛት ቀንበርን መገርሰስ ተስኗቸው ለነበሩ አፍሪካውያን የማንቂያ ደውል በመሆን አፍሪካውያን ለነጻነታቸው እንዲሟገቱ አድርጓቸዋል። ለኔ ኢትዮጵያ አፍሪካ እናት ናት። ታዲያ ለዚች አፍሪካ እናት አሁን ካለችበት የሰላም እጦት ተላቃ የተረጋጋች እንድትሆን ሁሉም አፍሪካውያን የበኩሉን ጠጠር መወርወር ይኖርበታል። ምክንያቱም እናት ከታመመች በዙሪያው ያሉ አካላትም ደህንነትን ሊያገኙ አይችሉምና። Identity is everything and this identity which Ethiopia is creating for an Africa. ሐሳብ ትልቁን ስፍራ ይዛል። ኢትዮጵያም የፓን-አፍሪካኒዝም ሳቤ እንዲወለድ አድርጋለች። ይህን ታዲያ እንደቀላል እናየው አንችልም። ምክንያቱም አፍሪካውያን የወንድማማችነት ሳቤን በማስረጽ ስለ አንድነት እንዲዘምሩ አድርጓቸዋልና። በዚህ ጎዳናም አፍሪካውያን ከገሰገሱ የበለጸገች አፍሪካን ከመፍጠር ምንም አይገዳቸው። በአህጉር አፍሪካ ያለውን የጸጥታና የስክነት ተግዳሮት ለመቅረፍም አንድነትን እንደ መሳሪያ መጠቀም ይገባልም ተብሏል። ሁሌም እንደምለው አንድነት ትልቅ ዋጋ አለው። ከጦርነት ይልቅ ያሉን ልዩነቶች አክብረን አንድነታችንን አጠናክረን በጋራ መሻገር ላይ ትልቅ ጉልበት ፈሰስ ልናደርግ ይገባል። ጎብኚዎቹም የመዲናው አዲስ አበባ ድምቀትና ኩራት የሆኑትን የወዳጅነት አደባባይ ፕሮጀክት ስራዎችን፣ ታላቁን ቤተ መጻሕፍት አብርሆትን፣ በግንባታ ሂደት ላይ ያለውን የሳይንስ ሙዚየምን ጨምሮ በርካታ የልማት ስራዎችን ተመልክተዋል።